ታዛቢዎችም ቦታቸውን ይዘው ወርቅ ያዘውን ሳጥን መከፈት ይተባበቃሉ። የመጀመሪያው ሳጥን የታሸገበት ወርቅ እንዳልተላጠ ተመርምሮ ተከፈተ። ሳጥኑን የከፈተው ሰራተኛ በተመለከተው ነገር በድንጋጤ ደርቆ ቀረ። ወርቃማ ቀለም ያለው ጨርቅ በሳጥኑ ውስጥ ተጠቅልሎ ተቀምጧል። ከጨርቁ ስር ዋጋ የሌላቸው ብረታ ብረቶችና ጣውላዎች ሳጥኑን ሞልተውታል። ወርቁን ለብሔራዊ ባንክ አቀርቦ ሳጥን ውስጥ ተሞልቶለት ታሽጎ ወደ ጂኦሎጂካል ሰርቬይ ከሄደ በኋላ ፍተሻ ተደርጎበት ደረጃ ወጥቶለት ሰርቲፊኬት ይሰጣል። የወርቅ ሳጥኑን በወርቅ ተሞልቶ በወርቃማው ጨርቅ ተሸፍኖ በፖሊስ ታጅቦ ወደ ብሔራዊ ባንክ ይሄዳል ይላል ቃለ ጉባኤው የተስማሙበት። እነሱ ግን ይሄን አላደረጉም። ትልቁ ወርቅ አቅራቢውም እንዲያጭበረብር ክፍተት የፈጠረው ይሄ ነው። ተደርታሪው በሰጣው የእምነት ቃል ስሙ ማርቆስ ወረደ መሆኑና ግንግድ ፍቃዱም ሆነ ፍቃዱ የወጣበት አስቻለው ሁንዴሳ የሚል ስም የሱ እንዳልሆነ ገለጸም። አለማየው በሚኖርበት መኖሪያ ቤት በተደረገው ማጣራት ተደርታሪው ከወራት በፊት መኖሪያ ቤቱ ሸጦ ከነቤተሰቡ ወደ ዱባይ እንደሄደ ታወቀ። መረጃው አስደንጋጭ ቢሆንም ተጠርጣሪው ከሀገር መውጣቱን ከትክክለኛ ምንጭ ማረጋገጥ ያስፈልጋል። የጂኦሎጂካል ሰርቬይ ሰራተኞች፣ የብሔራዊ ባንክ ሰራተኞች፣ ብዙ ሰዎች ተጠያቂ ሆነውበታል በማያውቁት ነገር ማለት ነው። ከዛም ውጪ 96 ሚሊዮን ብር ይሄ ግለሰብ ወደ ውጪ ነው ያሻገረው። በሚስቱ ወንድም ስም ዱባይ ውስጥ አፓርትመንት ገዝቶ መተዳደር እንደጀመረ ነው። ከዚህ በኋላ መንግስት ምንጥረት አደረገ። ሰላም ተመልካቾቻችን፣ ስለ ህይወት የምዕራፍ 1 የመጀመሪያው ክፍል ፕሮግራማችን ለከዚህ ዛሬ ሳምንት በዚህ ሰዓት ለእናንተ ደርሶ ነበር። አሁን ደግሞ በቀጠሯችን መሰረት ክፍል 2 ፕሮግራማችንን ይዘንላችሁ ቀርበናል። ስለ ህይወት ከኢትዮጵያ ፌደራል ፖሊስ ወንጀል ምርመራ ቢሮ ጋር በመተባበር በየሳምንቱ በዚህ ሰዓት በፋና ቴሌቪዥን ወደ እናንተ ይቀርባል። የተለያዩ መዝገባቸው የተዘጋና ፍርድ ያገኙ ታሪኮችን በድራማ መልክ እያነሳን እንቆያለን። ከትላንት የሌሎች ስህተት በዛሬው የኛ ህይወት ላይ ጠቃሚ የሆኑ ሀሳቦችን እያነሳን እንቆያለን። በዛሬው ፕሮግራማችን ይዘንላችሁ የቀረብነው ከሳምንት የቀጠለውን በኢትዮጵያ ብሔራዊ ባንክ ላይ ተፈጸመውን ከፍተኛ የወርቅ ማጭበርበር ወንጀል ይሆናል። የዛሬዋ ተጋባዥ አቅራቢያችን ራሄል ግርማና እኔም ብስራት ገመቹ እንድትከታተሉ እንጋብዛችኋለን። አብራችሁን ቆዩ። ለፉት ጥቂት ቀናት በግዙፉ የብሔራዊ ባንክ ህንጻ ውስጥ ከባድ ድንጋጤና ስጋት ሲያንዣብብ ቆይቷል። ከ29ኙ የወርቅ ሳጥኖች መጭበርበር በኋላ ከግምጃ ቤት በወጡ ሌሎች የወርቅ ሳጥኖች ላይ ፍተሻ ተደረገ። ብርሃኑ ተሻለ በተባለ አቅራቢ ስም የገቡ 14 የወርቅ ሳጥኖች በሙሉ እንደመጀመሪያዎቹ ሳጥኖች በቁርጥራጭ ባሌስትራዎችና ጣውላዎች ተሞልተው ተገኙ። ሁለት የተለያዩ ሰዎች በተቀራራቢ ጊዜ ተመሳሳይ የማጭበርበር ድርጊት መፈጸሙ ለባንኩ ሰራተኞች ግራ የሚያጋባና የሚያስጨንቅ ጉዳይ ሆኗል። እንግዲህ የኢትዮጵያ ፌደራል ፖሊስ ወንጀል ምርመራ ቢሮ የመጀመሪያውን ተጠርጣሪ ለፍርድ ሳያቀርብ ወደ ዱባይ በመጥፋቱ ምክንያት ለፍርድ ሳያቀርብ እንደገና ለሁለተኛ ጊዜ በሌላ ግለሰብ በሌላ ድርጅት ስም አማካኝነት ዘረፋ ተካሂዶበታል። ለሁለተኛ ጊዜ ማለት ነው። እሱ ሲደት ምን ይመስል ነበር? እንግዲህ ሁለተኛው ወንጀል የተሰራው በሌላ ግለሰብ ነው። ነገር ግን የወንጀሉ ድርጊት ፍጹም ተመሳሳይ ነበር ከመጀመሪያው ወንጀል ጋር ማለት ነው። ነገር ግን እነዚህ ሁለት ግለሰቦች በፍጹም የማይተዋወቁ የተለያዩ ግለሰቦች ናቸው። ወንጀሉ ግን ተመሳሳይ ነው። ይሄኛው ወንጀለኛ እንግዲህ ብርሃኑ ተሻለ የተባለ ተጠርጣሪ ነው። በዚህ ብርሃኑ ተሻለ የሚባለው ወርቅ አቅራቢ በሱ አማካኝነት 14 የወርቅ ሳጥኖች ወደ ብሔራዊ ባንኩ ገብተዋል። እነዚህም እንግዲህ 14 የወርቅ ሳጥኖች በሚከፈቱ ሰዓት በቁርጥራጭ ብረታ ብረቶች፣ እንጨትና ጨርቆች የተሞሉ 14 የወርቅ ሳጥኖች ሊገኙ ይችላሉ።
በብር ሲገመት ወደ 63 ሚሊዮን የኢትዮጵያ ብር በድጋሚ ሊጭበረበር ችሏል። ይህ ማለት በአጠቃላይ እንግዲህ መጀመሪያ ከተጭበረበረው 96 ሚሊዮን ብር ጋር በአንድ ላይ 159 ሚሊዮን የኢትዮጵያ ህዝብ ገንዘብ እነዚህ ሁለት ግለሰቦች ሊጭበረበር ችሏል ማለት ነው። የ63 ሚሊዮን ብር ዋጋ ያለው ወርቅ በብረታ ብረት የቀየረው ወርቅ አቅራቢ ግለሰብ ብርሃኑ ተሻለ መሆኑ ወዲያውኑ የደረሰበት ፌደራል ፖሊስ ግለሰቡ ሊገኝ የሚችልባቸው ቦታዎች ሁሉ ማስደናቂ ፍጥነት ቢያስስም ሰውየው የውሃ ሽታ ሆኗል። የብርሃኑ ተሻለ ዱካ መጥፋትም የባንኩ ስራ አስኪያጅ ላይ ጭንቀታቸውን አባብሶታል። የተሰወረውን ብርሃኑን አድኖ መያዝ የፖሊስ አስቸኳይ የቤት ስራ ነው። ፖሊስ እያንዳንዷን ፍንጭ በጥንቃቄ እያሰሰ ነው። በዚህ መሃል ስራ አስኪያጁ ቢሮአቸው ተቀምጠው ሳለ በሐሳብ ወደ ኋላ ተመልሰው ነገሮችን ለማጣራት ሞከሩ። ከሰዓታት ማብሰልሰል በኋላም አንዳች ነገር ትውስ አላቸው። ጊዜ ሳጠፉ ትውስታቸውን ለመርማሪው ለመጠቆም ቢሮአቸውን ለቀው ወጡ። በፌደራል ፖሊስ የወንጀል ምርመራ ቢሮ ቀደም ሲል ባስቻለው ሁንዴሳ ላይ ከከፈተው ምርመራ ጎን ለጎን በ14 የወርቅ ሳጥኖች ማጭበርበር ወንጀል አዲስ ፋይል ከፍቶ ምርመራ ጀመረ። በዚህ መሃል ነው የባንኩ ስራ አስኪያጅ ምርመራውን አንድ ርምጃ ወደፊት የሚያራምድ ወሳኝ ጥቆማ ይዘው ብቅ ያሉት። አቶ አብርሃም ሽፈራው በአገራችን ካሉ ጥቂት ወርቅ አቅራቢ ግለሰቦች መካከል አንዱ ነው። ለረጅም ጊዜ ለብሔራዊ ባንክ ወርቅ የሚያቀርብ ደንበኛ በመሆኑ በባንኩ ሰራተኞች ዘንድ ስሙ የገነነ ወጣት ነው። በአንድ ወቅት ከባንኩ ስራ አስኪያጅ ቢሮ በመቅረብ አብሮት የመጣውን ግለሰብ ያስተዋውቃቸዋል። ግለሰቡ ብርሃኑ ተሻለ ነበር። ብርሃኑ ጀማሪ ወርቅ አቅራቢ እንደሆነና መልካም ስነ ምግባር ያለው ወጣት በመሆኑ ትብብር እንዲያደርጉለት አቶ አብርሃም ስራ አስኪያጁን በጥብቅ ይማጸናል። አብርሃም ሽፈራው የተባለ ረጅም ጊዜ የዚህ የባንክ ደንበኛ ነው። በመሆኑም እንግዲህ ከባንኩ ገዢ ጋር የረጅም ጊዜ ስራ ትውውቅ ስላላቸው ጥሩ አግባብ ነበራቸው። ጀማሪ ወርቅ አቅራቢ ነው በማለት ብርሃኑ ተሻለ የሚባለውን ወጣት በማምጣት ለባንኩ ገዢ በማስተዋወቅ በቀጣይም ወርቆችን ስለሚያቀርብ ወርቆቹን ወደ ባንኩ እንዲያስገባ እንዲተባበራቸው ጭምር ያስተዋውቃቸዋል ማለት ነው። በተዋወቁ በነጋታው ብርሃኑ ተሻለ የንግድ ፍቃዱን በመያዝ ተመልሶ ወደ ቢሮአቸው ይመጣል። ወርቅ ማስገባት እንደሚችል ፍቃድ በማግኘቱ የንግድ ፍቃዱ ኮፒ ተደርጎ ፋይል ተከፈተለት። እናም ዛሬ ከተወሰኑ ጊዜያት በኋላ 14 ሳጥን ሙሉ ወርቅ በቁርጥራጭ ብረትና እንጨት ተቀይሮ ቀርቧል። አቅራቢውም ይኸው ብርሃኑ ተሻለ ነው። የባንኩ ስራ አስኪያጅ ያለፈ ትውስታቸውንም አንድም ሳያስቀሩ ለመርማሪው አቀረቡ። ከሳቸው ፍንጭ በመነሳት ፖሊስ የብርሃኑን ማንነት ለማጣራት ጥልቅ ምርመራ አድርጎ ጠንካራ መረጃዎችን አገኘ። ብርሃኑ ተሻለ እውነተኛ ስሙ እንዳልሆነና ትክክለኛ ስሙ አሚር ሙስጠፋ እንደነበር ደረሰበት። ፖሊስ በአጭር ጊዜ በረቀቀ ቴክኒክ የአሚር ሙስጠፋን ማንነት ከውልደቱ አንስቶ በማጣራት እያንዳንዷን ጠቃሚ የመረጃ ቅንጣት ለማሰባሰብ ቻለ። ለመሆኑ የኋላ ኋላ ብርሃኑ ተሻለ የተባለው አሚር ሙስጠፋ ማን ነው? የወንጀል ድርጊት ከመፈጸሙ ከብዙ ዓመታት በፊት በአንዱ የሀገራችን የገጠር መንደር ተወልዶ ያደገው አሚር ሙስጠፋ ለአቅመ አዳም እንደደረሰ ሳዳ ከተባለች የመንደሩ ልጃገረድ ጋር ለፍቅር ተሳሰቡ። እንደ ሀገሩ ወግና ልማድ ፍቅራቸውን በትዳር ለማስተሳሰር ሽማግሌ ተልኮ በወግ በማዕረግ ተዳሩ። በተከታታይ ዓመታት ሳዳ ሁለት ወንድና ሴት ልጆችን ወለደች። ቤታቸው በልጆች ቡረቃ በመተሳሰብና በደስታ ደርጅቶ
ልጆቻቸው ነፍስ አወቁ። ነገር ግን የልጆች መፈጠርና በስራው ውጤታማ አለመሆኑ ተደማምሮ ልጆቹን ትምህርት ቤት አለማስገባቱና እንደ እኩዮቻቸው ማልበስ አለመቻሉ አስጨንቆታል። ሳዳም ድህነት ጓዳቸውን መሽጎ ልጆቿን በጭንቅ ስትመግብ ከርማለች። ይህኔ አሚር ሙስጠፋ የተሻለ ገቢ ፍለጋ የትውልድ ቀዬውን ለቆ ወደ አዲስ አበባ በመሄድ ያገኘውን ሰርቶ ቤተሰቡን ለመርዳት ወሰነ። ባለቤቱ ግን ከአጠገባቸው እንዲርቅ አልፈለገችም። ሐሳቡን እንዲቀይር ብትለምነውም ሌላ አማራጭ አልነበረውም። አሚር ሙስጠፋ ተወልዶ ያደገበትን አግብቶ የወለደበትን ቀዬ ትቶ ወደ አዲስ አበባ አቀና። አዲስ አበባ እንደገባ በአንድ የግል ድርጅት በጥበቃ ሰራተኝነት ተቀጠረ። አልፎ አልፎ በቅርቡ ያሉ ዘመዶቹ ጋር በመሄድ ይጠይቃቸዋል። ከወር ደሞዙ ላይ እየቀነሰ ለባለቤቱ ገንዘብ ይልካል። ሳዳም ካስከፊው ድህነት ተላቃ የተሻለ ኑሮ መኖር ጀምራለች። የቤቷን ማጀት አሟልታ በገንዘብ እጦት ትምህርት ቤት ያልገቡትን ልጆቿን ለማስተማር በቃች። ከአመታት በኋላ በአንድ ዕለት የአሚር ስልክ ጠራ። ደዋዩ የቅርብ ዘመዱ አብርሃም ሽፈራው ነው። የደወለለትም አሚር አብሮት እንዲኖርና በጋራ እንዲሰሩ ለማግባባት ነበር። አሚር ሙስጠፋ ይህ ዕድል እንዲያመልጠው አልፈለገም። በተለያዩ የንግድ ዘርፎች ከተሰማራውና ሚሊዮኖችን ከሚያንቀሳቅሰው ሀብታም ዘመዶ ጋር ሰርቶ ለማደግ አይኑን አላሸም። ያለምንም ማንገራገር የሚሰራበትን ድርጅት ተሰናብቶ ወደ አብርሃም ሽፈራው ቤት አቀና። አብርሃም ሽፈራው በአሚር መምጣት ተደስቷል። በጋራ እንዲሰሩ ላቀደው ሥራ አሚር ሙስጠፋ ፍጹም ሌላ ሰው መምሰል እንዳለበት ወስኗል። ቀደም ሲል ያዘጋጃቸውን ዘናጭ አልባሳት በስጦታ መልክ አበረከተለት። እድል ከሱ ጋር እንደሆነች ያመነው አሚር ስሙ፣ ማንነቱና አለባበሱ ተቀየረ። አብርሃም ለሚፈልገው ዓላማ ብቁ እንዲሆንለት አዲሱን ማንነቱን ለቀናት ሲያስተምረው ሰነበተ። አብርሃም ሽፈራው ለብሔራዊ ባንክ ወርቅ በማቅረብ ለአመታት ሲሰራ ቆይቷል። ደማንኛውም ወርቅ አቅራቢ የሚጠበቅበትን መስፈርት በማሟላት የሰበሰበውን ወርቅ በጂኦሎጂካል ሰርቬ አስፈትሾ የብቃት ማረጋገጫ ሰነድ ከተቀበለ በኋላ ወርቆቹን ለመሸጥ ወደ ብሔራዊ ባንክ ያመራል። ይህ የአብርሃም ሥራ ነው። ታዲያ አብርሃም ወርቅ አስፈትሾ ወደ ብሔራዊ ባንክ ሲጓጓዝ ባለው ሂደት ላይ አንድ ክፍተት አስተውሏል። ይህን ክፍተት በመጠቀም እቅዱን ለማሳካት ግን ረዳት ያስፈልገዋል። ለዚህም አሚር ሙስጠፋ ለሥራው እጩ አድርጎታል።
በመጀመሪያ ላሚር አዲስ መታወቂያ ወጣለት። በአዲሱ ስሙ ከንግድና ኢንዱስትሪ ቦርክ አቅራቢነት የሙያ ዘርፍ ህጋዊ የንግድ ፍቃድ ተሰጠው። እምነትን ከዝምድና ያስተሳሰረው አሚር ሙስጠፋ ስሙ በሌላ መተካቱ ምንም ጥርጣሬ አላሳደረበትም። አብርሃም ማለት አብርሃም ሽፈራው እንግዲህ አሚርን ባገኘበት ሰዓት ቀጥታ ያረገው ከስራው እንዲለቅ አደረገ፣ አብሮት እንዲኖር አደረገ። ቀጣይ እርምጃው ምንድነው? አሚርን ትክክለኛ ወርቅ አቅራቢ ነጋዴ ለማድረግ ብዙ ስራዎች ይጠበቁበት ነበር። ወራትን በፈጀ መልኩ ስልጠና ይሰጣው ለአሚር። ለምን አሚር አንደኛ የተማረ አይደለም፣ ሁለተኛ ያው ክፍለ ሀገር ውስጥ ብዙ የኖረና ነው፣ ስለ ከተማው ብዙም የሚገባው ግለሰብ አልነበረም። ስለዚህ አብርሃም ካመጋገቡ ካጓራሱ ጀምረሽ ካነጋገሩ ካረማመዱ አለባበሱን ውጫዩንም ውስጣዩንም ማንነቱን ሙሉ ለሙሉ ቀይሮታል። ለአብርሃም ሁሉም ነገሮች ባቀደው መንገድ እየሄዱለት ነው። ያቺ የባንኩ ስራ አስኪያጅ አስተዋወሷት ቀን ደረሰች። በብሔራዊ ባንክ ሁሉም ሰራተኞች የዕለት ስራቸውን በማከናወን ተጠምደዋል። አብርሃም ሽፈራውም ዘመዱን አስከትሎ በጠዋቱ ከባንኩ ስራ አስኪያጅ ቢሮ ተገኝቷል። አብሮት ያለው ግለሰብ የቅርብ ወዳጁ እንደሆነ ገልጾ ከስራ አስኪያጁ ጋር ሲያስተዋውቃቸው አሚር ሙስጠፋ ለራሱም ያለመደውን አዲሱን ስሙ ብርሃኑ ተሻለ ብሎ በመንገር ተዋወቁ። ብርሃኑ አዲስ ወርቅ አቅራቢ በመሆኑ ስራ አስኪያጁ እንዲተባበሩት አብርሃም ጠየቃቸው። ራሳቸውም ከአብርሃም ጋር ካላቸው መግባባት የተነሳ እንዲሁም እንደማንኛውም የባንክ ኃላፊ ደንበኞችን በደንበኞች ያመጣሉና አዲስና አቅም ያለው ደንበኛ ከባንኩ ጋር በአጋርነት ለመስራት በመሻቱ እጅግ ተደስቱ። ለወጣቱ ብርሃኑ ተሻለም በባንኩ ህግ መሰረት ማሟላት ያለበትን ቅድመ ሁኔታዎች እስካሟላ ድረስ ወርቅ እንዲያቀርብ ተፈቀደለት። በማግስቱ በብርሃኑ ተሻለ ስም የወጣው ንግድ ፍቃድ ኮፒ ተደርጎ አዲስ ፋይል በባንኩ ተከፈተለት። ብርሃኑ በአሰራሩ መሰረት እንደተሰበሰቡት ወርቅ ማስቀመጫ የሚሆን ሳጥን ከባንኩ ወሰደም። አብርሃምና ብርሃኑ በአብርሃም መኖሪያ ግቢ ውስጥ ባለች ጨለምለም ያለች ክፍል ውስጥ ከብሔራዊ ባንክ በመጡ ባዶ ሳጥኖች ውስጥ እውነተኞቹን የወርቅ ባሮች ሞሏቸው። አዲሱ ስሙ ብርሃኑ የሆነው አሚር ቶሎ ስራውን በመስራት ለመለወጥ ጓጉቷል። አብርሃም ለአሚር እሱ የሚያዘውን እያንዳንዷ ነገር እንደታዘዘው ብቻ ካደረገ በአጭር ጊዜ ከሱ የበለጠ እሳት የራሰ ነጋዴ እንደሚሆን በመንገር አበረታተው። ጂኦሎጂካል ሰርቬ የተለያዩ ወርቅ አቅራቢዎች በግልም ሆነ በድርጅት ያሰባሰቧቸውን ወርቆች በመፈተሽ የጥራት ድቃት ማረጋገጫ ይሰጣል። አዲሱ ወርቅ አቅራቢ ብርሃኑ ተሻለ ከጂኦሎጂካል ሰርቬ የሚጠበቅበትን መስፈርት አሟልቶ ከአብርሃም ጋር ያዘጋጁትን የወርቅ ባሮች ጥራት ለማረጋገጥ በግቢው ተገኘ። ያመጣቸውን የወርቅ ባሮች በሚገባ ካስፈተሸ በኋላም የጥራት ድቃት ማረጋገጫ ወረቀቱን በእጁ አስገባ። ስራውን እንዳጠናቀቀም እያንዳንዷን እንቅስቃሴውን ለሚያሳውቀው ላሰሪው ለአብርሃም ሽፈራው ስልክ ደውሎ አበሰረው። አብርሃምን የብቃት ማረጋገጫውንና የወርቅ ሳጥኑን ወደ ባንኩ ከመወሰዱ በፊት ብስራተ ገብርኤል አካባቢ ወደሚገኘው ቤቱ ይዞት እንዲመጣ ቀጭን ትዕዛዝ አስተላለፈ። የተለያዩ ትክክል ያልሆኑ ድርጊቶችን ሲፈጽም አሚር ያየው ነው። ይሄ ነገር ነገ ጧት ያስጠይቀኛል ወይንም ልክ አይደለም ብሎ ጥያቄም አላስነሳም ወይንም አልጠረጠረውም። እና እንዴት ምንድነው ምክንያቱ? ትንሽ እንኳን ጥርጣሬ አይገባውም። በስሙ ንግድ ፍቃድ ወጥቶ እሱ ኃላፊነት ሳይወስድ አሚር የሚደረገው ነገር ላይ ምንም ኃላፊነት የለውም። አርግ የተባለውን ብቻ ነው የሚያደርገው።
እና ነገ ጧት ሊያስጠይቀኝ ይችላል ወይ ብሎ ትንሽ ጥርጣሬ እንኳን አልገባውም። አንደኛ ዝምድናቸው ነው። ስለዚህ በዚህ ዝምድና መሐከል መጥፎ ነገር ይፈጠራል ብሎ አሚር አልተረጠረም። በመቀጠል ደግሞ አሜሪካ ሀገር የወጣው ባለቤቱን በልተው እንዲያድሩለት ነው ለተሻለ ነገር ነው። ብራኑም እንደታዘዘው ያመጣቸውን የወርቅ ሳጥኖች መኪና ውስጥ ቶ ቤት ውስጥ ወደ ተዘጋጀለት የምሳ ግብዣ አመራ። የምሳ ግብዣውም ብራኑን ለማታለል የተፈጠረ ዘዴ ነው። ብራኑ የተባለው አሚር ግን በንጹህ ልቡ አንዳሽ ጥርጣሬ ሳይገባው ምሳውን ይበላል። በዚህ ሰዓት አብርሃም ቀድሞ ባቀደው መሰረት ከጂኦሎጂካል ሰርቬይ ማተብ ተመቶባቸው የታሸጉትን የወርቅ ሳጥኖች በጥንቃቄ በመክፈት ወርቆቹን ሙሉ ለሙሉ አወጣቸው። በመትኩም ባዕድ ቁሳቁሶቹን ከሞላ በኋላ እንደ ቀድሞ አስመስሎ በማሸግ ለሽያጭ እንዲቀርቡ አሰናዳቸው። ከሰዓት በኋላ አሚር ወይም ባዲሱ ስሙ ብራኑ ተሻለ ወርቆቹን መቀየራቸውን ሳይውቅ ሳጥኖቹን በመኪና ጭኖ በኢትዮጵያ ብሔራዊ ባንክ ቅጥር ግቢ ተገኘ። የወርቅ ሳጥኖቹ ሳይከፈቱ ከጂኦሎጂካል ሰርቬይ የጥራት ማረጋገጫ መምጣቱን ብቻ በማየትና የሚጠበቅበትን ፎርሞች በማስሞላት የወርቅ ርክክቡ ተፈጽሞ ወደ ግምጃ ቤት ገባ። ለዚህም በኢትዮጵያ ብሔራዊ ባንክ ከፋይነት 63 ሚሊዮን ብር በብርሃኑ ተሻለ ሂሳብ ገቢ ተደረገበት። ወዲያውም አብርሃም ብርሃኑ ራሱ ገንዘቡን በካሽ አውጥቶ እንዲሰጠው ካደረገ በኋላ አብዛኛው በሌላ ሰው ስም ከተከፈተ ሌላ ሂሳብ አስገብቶ ግማሹን በካሽ ወደ ቤቱ ወሰደው። ነገር ግን ብርሃኑ ተሻለ ወይም አሚር አንድም ብር ወደ ኪሱ ባይገባም ተልኮውን በመወጣቱ ተደስቶ በቀጣይ ስለሚሰራው ስራ በጉጉት ያስባል። አብርሃም ሽፈራው የዝርፊያው ውጥኑ በድል ስለተጠናቀቀ በደስታ ጮቤ ረገጠ። ብራኑ በሚል ሐሰተኛ ስም ስራውን ስላከናወነለት ለአሚር የተሻለ ጉርሻ ሰጠው። በጉርሻው ግዛት የተደሰተው አሚር ከተሰጠው ጉርሻ ላይ ለልጆቹ ልብስና ጫማ ለባለቤቱ ጠቀም ያለ ገንዘብ ላከ። አሚር ሳሩን እንጂ ገደሉን እንዳላየ በሬ አደጋ ላይ እንዳለ አልተረዳም። ይልቅ ለቀጣይ ስራቸው መዘጋጀቱን ቀጠለ። ይህ ከፍተኛ የማጭበርበር ወንጀል ነበር። ለባንኩ ስራ አስኪያጅና ሰራተኞች በእንቅርት ላይ ጆሮ ደግፍ የሆነባቸው የፌደራል ፖሊስ ምርመራ ቡድን በባንኩ ስራ አስኪያጅ የትውስታ ጥቆማ መሰረት ምርመራውን እጅግ በተቀላጠፈ ሁኔታ ቀጠለ። የባንኩ የወርቅ አቅራቢ ደንበኛ የነበረው አብርሃም ሽፈራውንም ለምርመራ ለማቅረብ ከፍርድ ቤት የመያዣ ፍቃድ በማውጣት ወደ መኖሪያው ተጓዘ። በመኖሪያ ግቢ ውስጥ መርማሪ ፖሊሱ መገኘቱ ያስደነገጠው አብርሃም ለምርመራ እንደሚፈለግ ተገልጾለት ከፍርድ ቤት የወጣ የፖሊስ መጥሪያ ወረቀት ደረሰው።
በድንጋጤ ተውጦ ለምርመራ የሚቀርብበትን ቀን እያሰበ መርማሪ ፖሊስን ተሰናበተ። ፖሊስ ሐሰተኛውን ወርቅ አቅራቢ ግለሰብ በቁጥጥር ስር ለማዋል በአብርሃም ሽፈራው ላይ ጥንቃቄ ተሞላበት ምርመራ ለማድረግ ወስኗል። ብዙ የረቀቁ ወንጀሎችን በረቀቀ ስልት በመፍታት ተጠያቂዎችን ሕግ ፊት ሲያቀርቡ የኖሩ የፖሊስ ምርመራ ቡድን አባላት አብርሃም ላይ ሰፊና ጥልቅ ምርመራቸውን ቀጠሉ። አብርሃም ሽፈራው በቀጠሮው ቀን ከመርማሪው ፊት ቀርቦ ስለ ብርሃኑ ተሻለ የሚያውቀውን እንዲያስረዳ ተጠየቀ። ምርመራው በሰሉ የፖሊስ ጥያቄዎችና በአብርሃም ምላሽ ቀጠለ። ብርሃኑ ተሻለን ለባንኩ ስራ አስኪያጅ ካስተዋወቀበት ቀን ጀምሮ አይቶት እንደማያውቅ ቃሉን ሰጠ። አሁን ምርመራው ቀጥሏል። ፖሊስ ከተቀበላቸው የቃልና የስነድ ማስረጃዎች እንዲሁም በረቀቀ መንገድ ካጠናቀራቸው በርካታ ሌሎች ረቂቅ ማስረጃዎችና ፍንጮች በመነሳት 14ቱን የወርቅ ሳጥኖች ያጭበረበረው ተጠርጣሪ ፎቶ ተባስቶ በክትትል ፖሊሶች እንዲፈለግ ትዕዛዝ ተሰጠ። አብርሃም ሽፈራው የፖሊሶች ቃሉን እንዲሰጥ ከተደረገ በኋላ ሲጨነቅ ሰምቷል። ፖሊሶች ብርሃኑ ተሻለ የተባለውን አሚር ሙስጠፋን ከያዙት ማምለጫ እንደማይኖረው ተረድቷል። አፋጣኝ እርምጃ መውሰድና አሚርን ፖሊስ ወደማይከባበት ቦታ ማራቅ እንዳለበት አሰበ። ስልሳ 3 ሚሊዮን ብር ሲዘርፍ የተጠቀመበትን መስኪን እንደ ሸንኩራኝኮ ሊተፋውና ራሱን ሊያድን ሲያስብ ግን ሜዳ ላይ የሚወድቁ የአሚር ሚስትና ህፃናት ልጆች እጣ ፈንታ ቅንጣት ታክል አላስጨነቀውም። ስለዚህም አሚርን አፋር ክልል ወደሚገኘው GSM የተባለ ድርጅቱ እንደ እቃ አውጥቶ መጣል እንዳለበት ወሰነ። አብርሃም አሚርን አስጠርቶ አፋር ያለው ድርጅቱ የሰራተኛ አጥረስ ስላለበት ጥቂት ጊዜ ወደዛ ሄዶ እንዲሰራ አሳመነው። አሚርም ሐሳቡን ተቀብሎ ለአዲሱ ሥራ ወደ አፋር ክልል ሄደ። ለጥቂት ጊዜ ሥራውን እየሰራ አፋር ክልል ተቀመጠ። አብርሃም በጭንቀት ያለ እንቅልፍ ነገሮችን ሲያውጠነጥን ከርሟል። የፖሊሶች ፈጣን የምርመራ ግስጋሴ ስጋት ፈጥሮበታል። አሚር ወይም በአዲሱ ስሙ ብርሃኑ በኢትዮጵያ ውስጥ እስካለ ድረስ መያዙ እንደማይቀርና እሱንም እንደሚደርሱበት እርግጠኛ ሆነ። ሳይቀድሙትም ለመቅደም ወስኑ። ብርሃኑን ከአፋር ወደ ኬንያ የሚሸሽበትን መንገድ በግብረ አበሮቹ አማካኝነት አመቻቸም። ብርሃኑ ናይሮቢ ሲደርስ የአብርሃም ወንድም ነኝ ያለ ግለሰብ አግኝቶት በጥቂት ቀናት ወደ ደቡብ አፍሪካ እንደሚወስደው ነገረው። የአብርሃም ወንድም ነኝ ባዮ ግለሰብ ከቀናት በኋላ ብርሃኑ የሆነውን አሚር አግኝቶ የደቡብ አፍሪካ ጉዞ ስላልተሳካለት እዛው ናይሮቢ እንዲቆይ 400 የአሜሪካን ዶላር ሰጠው። ይህ ሁሉ ሲከናወን አሚር የሚያውቀው አንዳችም ነገር የለም። የፌደራል ፖሊስ ወንጀል ምርመራ ቡድን ያገኛቸውን ማስረጃዎችና ፍንጮች በጥልቀት በማጥናትና እንቅልፍ የለሽ ክትትል በማድረግ ብርሃኑ ተሻለ ኬንያ ናይሮቢ እንደሚገኝ ደረሰበት። የመረጃው እውነተኝነት ከተረጋገጠ በኋላ በውጭ ጉዳይ ሚኒስቴር በኩል ከኬንያ መንግስት ጋር በመተባበር አሚር ወይም ብርሃኑ ተሻለ ተይዞ ለኢትዮጵያ መንግስት ተላልፎ ተሰጠ። ምርመራው አሁንም ቀጥሏል። ተጠርጣሪው የሚያውቀውን ሁሉ አስረዳ። ትክክለኛ ስሙ አሚር ነው ሙስጠፋ እንደሚባልና ተጠርጥሮ ስለተያዘበት ወንጀልም ምንም እንደማያውቅ በሰው ሀገር ሲንገላታ ስላሳለፈው መከራ ሁሉ በዝርዝር ተናገረ። መርማሪ ቡድኑ ዋናው የወንጀሉ አቀናባሪ ማን እንደሆነ ደረሰበት። ወዲያውኑ በአብርሃም ሽፈራው ላይ የማጣራት ስራው ቀጠለ። አባላቱ ከፍርድ ቤት የመያዣ ትዕዛዝና
የብርበራ ፍቃድ በማውጣት ወደ አብርሃም ሽፈራው ቤት ገሰገሱ። ተደረገው ብርበራ በሰዋራ ቦታዎች የተደበቁ የወርቅ ባሮችና 3 ሚሊዮን 200 ሺህ ብር በሻንጣ ታጭቆ ሊገኝ ይችላል። ፖሊሶቹ ከቃላት በላይ በሆነ ትጋት ያለ መታከት ቀን ከሌት ሲሰሩ ቆይተው ባስቸጋሪና ውስብስብ ሂደት በኋላ አብርሃም ሽፈራው በመኖሪያ ቤቱ በቁጥጥር ስር ዋለ። ይህኔ አብርሃም በፖሊስ በመቀደሙ የመጨረሻ ሙከራውን አደረገ። ጥያቄ እንዳለው በመናገር የሁሉንም ፖሊሶች ትኩረት ካገኘ በኋላ ከቤቱ በፍተሻ ያገኙት ወርቅና ገንዘብ በድምሩ 20 ሚሊዮን ብር እንደሚያወጣና ሕግ ፊት አቀረባውት ገንዘቡ ወደ መንግስት ካዝና ከሚገባ ቢለቁት ግማሹን ገንዘብ ማለት ነው 10 ሚሊዮን ብር እንደሚሰጣቸው ቃል በመግባት ሊደልላቸው ሞከረ። ፖሊሶቹም የሱ 10 ሚሊዮን ብር ከህዝብ አደራና ከሀገር ፍቅር አንጻር ርካሽ እንደሆነና ይህን ማሰቡም ከፍተኛ ንቀት እንደሆነ ፍርጥም ባለ ቃል በመንገር እጆቹን በካቴና አስረው ወደ ጣቢያ ወሰዱት። ፌደራል ፖሊስ ወንጀል ምርመራ ቢሮ ከሰውና ከሰነድ ማስረጃ በመነሳት በአብርሃም ላይ ሲያደርግ የቆየው ጥልቅ ምርመራ ፍሬ አፍርቷል። ግለሰቡ ሐሰተኛ ሰነዶችን በማዘጋጀት አሚር ሙስጠፋን ብርሃኑ ተሻለ በሚል ሐሰተኛ ስም ተባባሪው በማድረግ ብረታ ብረት የሞላባቸውን የወርቅ ሳጥኖች ወርቅ ነው በሚል ለብሔራዊ ባንክ መሸጡ ተረጋገጠ። በመላሹ 63 ሚሊዮን ብር ከኢትዮጵያ ብሔራዊ ባንክ አጭበርብሮ እንደወሰደ አምኖ ቃሉን ሰጠ። በመጨረሻም የፌደራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት በእነ አብርሃም ሽፈራው ላይ የቀረበውን የቃልና የሰነድ የክስ ማመልከቻ ቃል በመስማት እንዲሁም የግራ ቀኙን አስተያየት ተቀብሎ በአሚር ሙስጠፋ ምስክርነት በአንደኛ ተከሳሽ አብርሃም ሽፈራውና ግብራበሮቹ ላይ ማስተማሪያ የሚሆን እስርና የገንዘብ ቅጣት አስተላልፏል። በስራ ቦታ ቸልተኝነት በተፈጠረው ክፍተት በጂኦሎጂካል ሰርቬና በብሔራዊ ባንክ ሰራተኞች ላይ ተገቢው የእስርና የገንዘብ ቅጣት ተፈርዶባቸው መዝገቡ ተዘግቷል። በክፍል አንድ ላይ እንደተከታተልነው ለኢትዮጵያ ብሔራዊ ባንክ ወርቅ ነው በሚል የተለያዩ ቁርጥራጭ ብረታብረቶችና ባለስትራዎች ጣውላዎችን በሳጥን አሽጎ በመሸጥ 96 ሚሊዮን ብር የህዝብ ሀብት ያጭበረበረው ተጠርጣሪ አለማየሁ ሁናንተ ለሰባት አመታት ተደላድሎ ከኖረ በኋላ ካድካሚና ለአስጨራሽ የፖሊስ ክትትል በኋላ በኢንተርፖል አማካኝነት በቁጥጥር ስር ውሎ ተገቢውን የፍርድ ቅጣት እንዲያገኝ ለኢትዮጵያ መንግስት ተላልፎ ተሰጠ። በክፍል አንድና በዚህ የመጨረሻ ክፍል እንደተመለከትነው ሁለቱ ግለሰቦች አለማየሁ ሁናንተና አብርሃም ሽፈራው በተለያዩ ጊዜ ያሰራር ክፍተትን በመጠቀም በስግብግብነት የህዝብን ሀብት ዘርፈው ለመሰወር ቢሞክሩም አልጠገባይ ሲተፋ ያድራል እንደሚባለው ከክ ለማምለጥ አልተቻላቸው። ነገር ግን ነገን ተስፋ በማድረግ ደፋ ቀና ከሚለው ናትናኤል ጀምሮ ምስኪኑን አሚር ሙስጠፋንም ጨምሮ በጂኦሎጂካል ሰርቬይ ታላቅ ሙያዊ አገልግሎት እስከሚያበረክቱ ታላቅ የምርመራ ባለሙያ ድረስ
ያለው ግለሰቦች በቸልተኝነትና በተዘዋዋሪ ሳይያውቁት የወንጀል ተባባሪ በመሆናቸው ተጠያቂ ሆነው ስራቸውን ከማጣታቸው በላይ በተለያየ መጠን ለቅጣት ተዳረጉ። እነዚህ ግለሰቦችና ቤተሰቦቻቸው በሙሉ ለዘመናት የገነቡት እንጀራቸው፣ ዕውቀታቸው፣ ስብዕናና መልካም ስማቸው ሁሉ ተበላሽቶ ህይወታቸው ጨልሟል። በክፍል 2ም በዚህ በወርቁ ኬዝ ላይ ማለት ነው ሁለት ራሳቸውን ምንም በማያውቁት በማይፈልጉት በማያውቁት መንገድ በችግር ምክንያት ሰዎች ባለሀብቶች አጭበርባሪ ባለሀብቶች ብንላቸው ይሻላል እነዚህ ልክ ያልሆነ ምግባር ያላቸው ያላግባብ የከበሩ ሰዎች በሰሩት ስራ ምክንያት የሁለት ሰዎች ህይወት ወዳልሆነ አቅጣጫ ሲበላሽ አይተናል ብቻቸው ነው ቁልቁለትን መንገድ ይዘው ሲሄዱ የምናያቸውና ህብረተሰቡ ከዚህ ምን መማር አለበት? በመጀመሪያው ክፍል አንድ ላይ ናትናኤል በአሁኑ ደግሞ አሚር ሙስጠፋ ከነ ቤተሰቦቹ ከነ ልጆቹ ከነ ባለቤቱ ትልቅ ጉዳት ደርሶባቸዋል። ሆኖም ግን ያገኙት ገንዘብ እጅግ በጣም ትንሽ የተጎዱት ጉዳት ደግሞ አውቀው ፈልገው እንኳን ቢሆን በቃ አውቀው ፈልገው የሰሩት ስራ ነው ስለዚህ ይገባቸዋል እንላለን ግን በማያውቁት ነገር ነው ይሄ ሁሉ ችግር የደረሰባቸውና ህብረተሰቡ ከዚህ ውስጥ ምን መማር አለበት? በተጨማሪ ደግሞ በኢትዮጵያ ብሔራዊ ባንክ ሰራተኞች ምንም ሳያውቁ ያው አለማወቅ ከስራ ያድናቸውምና ስራቸው ላይ ክፍተት ተገኘ ተብሎ ግን እነሱ ምንም ጥቅም ሳያገኙ ሳያውቁት ይሄ ወንጀል መፈጸሙን እንኳን ሳያውቁት ለእስር የተዳረጉ ሰዎች አሉ። ህጉ ተጠያቂ ያደረጋቸው ከዛም በጂኦሎጂካል ሰርቬይ በጣም ብዙ ሰዎች በዚህ ኬዝ በእነዚህ ሁለት ግለሰቦች ማጭበርበር ሂደት ውስጥ በእነሱ የገንዘብ መክበር ውስጥ ብሔራዊ ባንክ ሰራተኞች የጂኦሎጂካል ሰርቬይ ሰራተኞችና ናትናኤልና አሚርን ጨምሮ ብዙ ሰዎች ተጎድተዋልና ከዚህ ውስጥ ህብረተሰቡ ምን መማር አለበት? እንግዲህ አሚር ዘመዱን በማመኑ ነበር ለዚህ ሁሉ ጉዳት የተዳረገው። ስለዚህ ማንንም ሰው የቅርብም ይሁን የሩቅ ጓደኛም ይሁን ዘመድ አብረን እንስራ ሲለው ስለ ስራው ምንነትና ህጋዊነት ማጣራት የግድ አለበት ማለት ነው። በሌላ መልኩ ደግሞ በአሰራር ደረጃ የተቀመጡ መመሪያዎችን በቸልተኝነት መጣስ ግለሰቡን ሆነ ተቋማትን አልፎ ተርፎም ሀገርንም በከፍተኛ ደረጃ ሊጎዳ ስለሚችል ሁላችንም በስራችን ላይ ከፍተኛ ጥንቃቄ ማድረግ እንዳለብን ይሄ ታሪክ በትክክል ያሳየናል ማለት ነው። እንደተመለከትነው እንግዲህ በካንድም ሁለት ጊዜ በኢትዮጵያ ብሔራዊ ባንክና በጂኦሎጂካል ሰርቬይ መካከል በነበረ የስራ ክፍተት አማካኝነት በኢትዮጵያ ብሔራዊ ባንክ ላይ ከፍተኛ የሆነ የወርቅ ዝርፊያ ወንጀል ተፈጽሟል። ከዚህም ጋር በተያያዘ ምንም እንኳን ፖሊስ ተጠርጣሪዎችን ለፍርድ ያቀረበ ቢሆንም የተለያዩ ግለሰቦች በማወቅም ሆነ ባለማወቅ የተለያየ የእስርና የተለያዩ ጉዳቶች ደርሶባቸዋል። ቸልተኝነትን ማስወገድ ወንጀልን ለመከላከል አንደኛው መንገድ እንደሆነም ተረድተናል። እናንተም እንግዲህ በፕሮግራማችን ላይ ያላችሁን አስተያየት በአድራሻዎቻችን ላኩልን። የተመለከታችሁት በቀጣዩ ሳምንት የምናቀርበውን ታሪክ ነው። በዚሁ ሰዓት ልክ የዛሬ ሳምንት እንገናኝ። ሰላም እንሰንብት።